የወራቤ ኮንፍረንሲቭ ስፔሻላይዝድ ሆስፒታል ስራ ከጀመረ ጥቂት ጊዜ ቢሆነውም ዘመናዊ ህክምና መሳሪያዎችን በመጠቀም ለህብረተሰቡ ፈጣንና ቀልጣፋ አገልግሎት እየሰጠ ይገኛል የሆስፒታሉ ስራ አስኪያጅ ና ሜዲካል ዳይሬክተር ዶክተር ካሊት ሸረፋ በሆስፒታሉ የአገልግሎት አሰጣጡን ለማቀላጠፍ የተለያዩ ዘመናዊ መሳሪያዎችን በማስገባት እየሰሩ መሆናቸውን ተናግረዋል የተለያዩ ናቸውን አዳዲስ ያመጣናቸውን የህክምና መሳሪያዎችና ስፔሻልቲ ሰርቪሶችንም አስመርቀናል በዋነኝነት ጤና ስርአቱን ከወረቀት ነጻ ለማድረግ በቴክኖሎጂ ለማገዝ ና ለማዘመን የሰራ ናቸው ፕሮጀክቶች ነበሩ አንደኛው ኔትወርክ ኢንፍራስትራክቸርን በአዲስ መልክ ገምቶ ዳታ ሴንተር የዘመኑን ቴክኖሎጂ የተጠቀመ ለሚቀጥሉት ቢያንስ በትንሹ ከአስር ና ከዛ በላይ አመታት ያለውን ዲማንድ መሸከም የሚችል የዳታ ሴንተርና ኔትወርክ ኢንፍራስትራክቸር ማስመረቅ አንዱ የፕሮግራሙ አካል ነው ተጨማሪ የጀመርናቸውን አገልግሎቶች እንደ ስክሪኒንግ የሚሰራበት የመሞግራፊ ማሽን ያስመረቅንበት እንዲሁም ሌሎችንም የኦፕሬሽን ክፍላችንን ደግሞ ለማዘመን በተለይ ከኢንፌክሽን ከመቀነስ አንጻር ከፍተኛ አስተዋጽኦ ያለውን ለኦፕሬሽን የምንጠቀማቸውን እቃዎች ና ድሬፖች ጋኖች ስቴሪላይዝ የምናደርግበትን ክፍል በአዲስ መልክ ገምተን ስታንዳርዱን የጠበቀ ግንባታ ገምተን ያስመረቅንበት ልዩ ፕሮግራም ነበር ማለት ይቻላል በተለይ ደግሞ በሆስፒታሉ የሚሰጡ አገልግሎት አሰጣጦች ዘመናዊ ማድረግ መቻሉ በተገልጋዩ ላይ ይደርስ የነበረውን እንግልት ማስቀረት እንደተቻለም ዶክተር ካሊት ሸረፋ ተናግረዋል እነዚህ ፕሮጀክቶች አንደኛ ታካሚዎች እኛው ጋር አገልግሎቱን እንዲያገኙ ከማድረግ አንጻር ወደ አዲስ አበባ ወደ ሌላ ቦታ የሚደረጉ ሪፈሮችን ከመቀነስ እና እንግልት ከመቀነስ አንጻር ከፍተኛ አስተዋጽኦ ያላቸው ናቸው ማለት ነው የወራቤ ኮንፍሬንሲቭ ስፔሻላይዝድ ሆስፒታል እንደ ሀገር እያስ መዘገበ ያለውን ውጤት ማጠናከር ና በቀጣይ በጤናው ዘርፍ ላይ የልቀት ማዕከል ለማድረግ ይሰራልን ብለዋል የስልጤ ዞን ዋና አስተዳዳሪ ና የወራቤ ኮንፍሬንሲቭ ስፔሻላይዝድ ሆስፒታል የቦርድ ሰብሳቢ አቶ አሊ ከድር ሆስፒታሉ በቴክኖሎጂ የታገዘ ና ፈጣንና ቀልጣፋ አገልግሎት ለመስጠት በአግባቡ መመራቱን ተናግረዋል በቀጣይም አስፈላጊ የሆኑ ግባቶችን ለማሟላት ባልድርሻ አካላት የበኩላቸውን እንዲወጡም ጠይቀዋል የጨረር ህክምና ለማስጀመር እቅድ ተይዞ እየተሰራ ነው ለዚህም ጤና ሚኒስትሩን ድጋፍ እንፈልጋለን ከዛ ውጭ እዚህ ሆስፒታል ላይ ብዙ የኦፕሬሽን ይካሄዳል ያንን የሚመጥን ደም ማቅረብ እየተቻለ አይደለም አንዱ ጉለት እሱ ነው አገልግሎታችንን ለማፋጠን ለማቀላጠፍ አንድ የደን ባንክ ለማቋቋም እንደ ዞን ቦታ ዝግጁ አድርገናል ጥያቄያችን ግን ያው በተደጋጋሚ እያነሳን ነው የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር ና የክልሉ ትምህርት ቢሮ ኃላፊ አቶ አንተነ ፈቃዱ በበኩላቸው የወራቤ ኮንፍሬንሲቭ ስፔሻላይዝድ ሆስፒታል እንደ ሀገር ፈጣን የህክምና አገልግሎት እየሰጠ መሆኑን አንስተው የጤና ሚኒስትር የጀመረው የሪፎርም ስራ አጠናክሮ እንዲቀጥል ተናግረዋል በተለይ እንደዚህ ሆስፒታል ብቻ ሳይሆን እንደ አገርም እንደ ክልላችንም ጤና ተቋማት ትልቁ መሰረታዊ ችግር የሲስተም ችግር ነው ይህንን የሲስተም ችግር ለመቅረፍ ጤና ሚኒስቴር የሪፎርም ስራ ጀምሯል ይሄም ደግሞ እዚህ ወራቤ ኮምፕሬንሲቭ ሆስፒታል ተግባራዊ መደረጉን አይተናል ከዚህ ከወራቤ ኮምፕሬንሲቭ ሆስፒታል ወደ ሌሎቹ ወደ ክልል ወዳሉት ሆስፒታሎችም ጭምር እስኬላፕ እንድናረግ እኛንም ይበልጥ የሚያበረታታ እንደሆነም በደንብ ተረተናል ጤና ሚኒስትር ሚኒስትር ዴታ ዶክተር አየለ ተሾመ ባለፉት አመታት ከፍተኛ የጤና ተቋማት አገልግሎት ስርዓት ማነቆችን መሰረት ያደረገ ሪፎርም መደረጉን ተናግረው የወራቤ ኮንፍሬንሲቭ ስፔሻላይዝድ ሆስፒታል አበረታች ውጤት ማስመዝገቡን ተናግረዋል ግን ደግሞ በሚቀሩ ስራዎች ላይ ከፍተኛ ርብርብ እንደሚደረግም አረጋግጠዋል እንደ ጋራ ሆነን እንደ አገር ከሀገር ያሉ ችግሮችን የምንሸፍንበት እንጂ ሁሉም ከሁሉም ነገር ገንብተን ለማድረግ አቅሙም የለንም አንድ ጊዜ ኢንቨስት ብናደረግም ዘላቂነቱ ማረጋገጥ አንችልም እንደምታውቋል ስለዚህ በጣም ዲፍረንት እንድታደረጉ እንፈልጋለን በዕለቱ ተመርቀው ለአገልግሎት ክፍት የሆኑ አዳዲስ የህክምና መሳሪያዎች ከማስመረቅ በተጨማሪ ጤና ሚኒስትር ያዘጋጀውን ሀገራዊ ልምድ ልውውጥ የተካሄደ ሲሆን ሆስፒታሉ በጤና ማነቁ መፈተሽ ስርዓት ማሻሻያ ትግበራ ዙሪያ የመስክ ምልከታ ተደርጎበታል